ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። እኔ ምናልባት አሁን እርሶ ሲናገሩ አንድም ነገር ትዝ ያለኝ ነገር አለ። የፖለቲካ ሊሂቃንን ምሁራንን የታሪክ ምሁራንን አንድ ላይ አገናኝቶ የሚያወያይ ተቋም ነው የጠፋ ወይስ ምንድን ነው? ማለት ኢትዮጵያውያን በጻፉት መጽሐፍ የማይግባቡ ከሆነ በጻፉት የታሪክ መጽሐፍ የማይግባቡ ከሆነ ሌላ ዓለም ላይ ያሉ ሰዎች አይተው ታዝበው የጻፉት ነገር ላይ የተቀመጡ ታሪኮች ካሉ እሱን ታሪክ እንደማስረጃ የተለያዩ ታሪክ መቼም ታሪክ ሲጻፍ የራሱ የሆነ እንትና አለ ሜቶዶሎጂ አለው ሳይንስ ነው ታሪክ እና በዚህ ሂደት ውስጥ አልፎ የሚያግባባ የሚያወያይ ነው ተቋም አለ ግን በዚህ ዙሪያ ላይ እስቲ እንጀምር። እሺ እንግዲህ ሀገራዊ አንድነትን ለመፍጠር የታሪክ ጥያቄ ትልቅ ችግር ተደርጎ ነው አሁን የሚነገር ያለው እና ታሪክን ማን የጻፈው? ታሪክን የሚጽፈው ሰው እሱ በጻፈበት እሱ በተረዳው ሊያስተላልፍ በፈለገው መንገድ ነው ታሪክ የተጻፈው እስከዛሬ አሁንም እየተሰራ ያለው እንደዛ ነው እና ብዙ ጊዜ የአሸናፊው ታሪክ የሀገር ታሪክ ይሆናል። አሁን ታሪክ ላይ ብዙ በደል የደረሰባቸው በደል ደርሶብናል የሚሉ የማህበረሰብ ክፍሎች አሉ እና ከአንዱ ጥያቄያቸው ያንን ሰው ይመንልን በደል ደርሶብናል አንዱ ደግሞ አልደረሰም የሚል አለ። ያንን ደርሷል አልደረሰም በሚል ክርክር ልናድነው አንችልም። ሰው ማመን የሚፈልገው ነው። ሁለቱም ያልኖሩበት ዘመን ላይ የተነገራቸውን ታሪክ ነው አሁን ላይ ይዘው መተው የሚያምኑት። እሺ በደል ደርሶብሃል ተብሎ ቢስማማሳ ልቡ ያን ነገር ይቀበለዋል ወደፊት የሚያራምድ ነገርን ያስባሉ እና ትላንትና ላይ የተፈጠሩ በደሎችን ለማረም በሚሄደው ሂደት አሁን ትልቅ ችግር እየተፈጠረ ነው ያለው። አሁን ላይ እየተሰራ ያለ ታሪክሳ ከማስ ቢሆን ምናልባት አንድ ነገር ላንሳና ልክ ነው ሰዎች ተሰርቷል አልተሰራም የሚል ነገር ሊያነሱ ይችላሉ ምንም ጥያቄ የለውም ግን አሁን እኔ እያነሳ ያለሁት ዛሬን አይደለም ነገን በአግባቡ መኖር ስላለብን ጉዳይ ነው እያነሳ ያለሁትና ለምሳሌ ይሄ ታሪክ ተሰርቷል አልተሰራም በሚሉ ሰዎች ሰው እንደ ምርጫው ሊወስድ ይችላል። እንደ ምርጫው ወሰደ ማለት ግን መገደብ አይቻልም ማለት አይደለም። ለምሳሌ ሊሂቃኖች ከተስማሙበት ይሄ ትክክል ነው ከታሪክ አንጻር ከብዙ ነገር አንጻር ተብሎ ከተቀመጠ ህግ የሚቀመጥበት ነገር እኮ ይኖረዋል አይደለ? በዛ ታሪክ ውስጥ የተፈጸሙ ነገሮችን ብድግ አርጎ አሁን እንደ መቀለጃ ማንሳት በህግ የሚያስጠይቅባቸው ሁኔታዎች ሊፈጠሩ ይችላሉ። ስለዚህ ሰው ሲሆንለት ወዶ ወደ ሪትም ይገባል ካልወደደ ግን
በህግ ወደ ሪትም ገብቶ ሀገር ተከተላች። ለምሳሌ አሁን ናዚ የሚለውን ስናይ ሲምቦሉን ሲጠቀሙ በህግ ነው አይደል የታገደው? ውሻውን ስሙ ናዚ ብሎ ማውጣት አይችልም አሁን ጀርመን ሀገር ውስጥ ያስጠይቃል። ይሄ በመንድን ነው እንደዚህ ሆኖ? በህግ ነው እንደዚህ ሆኖ። ስለዚህ ትላንትናቸውን ትቶት ዛሬን ግን በተሻለ መንገድ ይሄ ኮመን መግባባት የመፍጠር የሚለውን ሐሳብ ላይ ነው ለማንሳት ያሰብኩት። አዎ ልክ ነህ። ያንን ኮመን መግባባት ለመፍጠር ሁሉም እንደዚህ ተወጥሮ መፍትሄ ያለውን ነገር ማለት ነው ግጭት ሊፈጥር በሚችል ሁኔታ አይደለም ማድረግ ያለበት። ወይንም ጠረጴዛ ላይ ቁጭ ብለው ታሪኮቹ ማለት ነው ፍን ለፊት አንድ ሰፊ የሆነ ውይይት ያስፈልገናል። እዛ ላይ መተማመን ያስፈልጋል። እዛ ላይ መተማመን ካልቻሉ ግን ወደፊት የሚሄደውን የሚቀጥለውን ነገር ለማስቀጠል መጀመሪያ አሁን ይሄ ለምሳሌ የለውጥ ኃይል የተባለው መንግስት በመጣ ሰዓት ላይ ሁሉም ህዝብ ልቡን ሰጥቶ የተቀበለው ለምንድን ነው? የዛን ጊዜ ልዩነት ጠፍቶ ነበር ማለት ይችላል። ኦልሞስት ፍቅርና ይቅርታን ስለተነገረ ነው አይደለ? ሰዋዊ ህጎች እኮ አሉ። ሰው እኮ ታሪኩ ብቻ አይደለም፣ ሌሎች ነገሮችም እኮ አሉት። ህብረተሰቡ መሀል ብትወርድ እኮ ታሪኩን ሲያወራና ታሪኩ ያሳደረበትን ተጽዕኖ ሲመልስ ወይ ሲከራከር አይደለም የሚውለው፣ ሌሎች ነገሮች አሉ። አንድ ቴምር ዛፍ ለምሳሌ ያህል ብዙ ጊዜ የሚነገር ነገር አለ። አንድ የ50 ዓመት ሰው የቴምር ዛፍ ይተክላሉ። ያንን የቴምር ዛፍ በሚተክሉበት ሰዓት አንድ ወጣት ምን ይላቸዋል? ይሄ የቴምር ዛፍ መቼ ይደርስልዎታል? የዛሬ 50 ዓመት እና የዛሬ 50 ዓመት እኮ እርሶ አይበሉትም ለምን ይተክላሉ ሲላቸው፣ አሁን እኮ እኔ ቴምር እየበላሁኝ ያለሁት የዛሬ 50 ዓመት ሌሎች የተከሉትን ነው። ስለዚህ አሁን ላይ ያን ታሪክ ለማስታረቅ የተበላሹ ነገሮችን ህዝቦች በጣም እየተገፉ ነው። በዚህ አሁን እኛ በምንነጋገርበት ሰዓት ንብረታችሁን ጥላችሁ ውጡ እየተባሉ ነው ያሉት። አሁን አዲስ በደል እየተፈጸመ ነው ያለው። ተበዳይ በዳይ ወደ መሆን ከሚሄድ መልካም ነገሮችን በዚህ መሀል እኮ አሉ። መጥፎ ታሪኮች ብቻ አይደለም ያሉን፣ ያያያዙን፣ ያስተሳሰሩን፣ ያቆራኙን ጥሩ መልካም ነገሮች አሉ። ስለዚህ አሁን ቴምሩን እየበላን ያለ ነው ባለፈው የተተከለልን ነው። አሁን እንደዚህ አብረን ቁጭ ብለን የተለያየ አመለካከት ኖሮን እንኳን ማለት ነው አይን ላይን እየተያየን በፈገግታ እያወራን በሰላም ልንቀመጥ ያስቻሉንና ያልነገርናቸው ሌላ ህብረተሰቡን የሚያስተሳስሩ የፍቅር የይቅርታና የሰላም ሰዋዊ የሆኑ መርሆች ውስጣችን አሉ ማለት ነው። እነዛን ለማደስ ለምን አንሄድም? በእርቅ እና በሰላም በይቅርታ የሚፈታውን ወደዛ ትፈተዋለህ። ከዛ ግን ነገን ሊያሻግር የሚችል ኢቨን እኔ እንደውም በፊት ከነበሩ ታሪኮቹ ይልቅ በዚህ 2 ዓመት ውስጥ ያየነው ታሪክ በጣም ከፍተኛ የሆነ ማህበረሰብን ከማህበረሰብ ሃይማኖትን ከሃይማኖት የሚያጫርሱ አይነት ድርጊቶች ተደርገዋል። ሰዎች ግን አንድ ላይ እጅ ለእጅ ተያይዘው እየሄዱ ያሉት ለምንድን ነው? ነገልን በማሰብ ነው። ሀገርን የተረከብናት ሌሎች ሰርተው የሰጡን ነው። የተሰራ ነገር ላይ ነው ቁጭ ያልነው። እኛ የሰራ ነው ብቻ አይደለም። እኛ ግን ለነገው ትውልድ ለማስተላለፍስ አሁን የምንሄድበት ነገር ያዋጣናል ወይ ብለን እንደ ትልቅ ሰው ምራቁን እንደዋጠ ሰው ጦርነት፣ ችግር፣ ደም መፋሰስ፣ ቂም በቀል እንደ ሰለቸው ህዝብ እረጋ ብለን የሆነ ቦታ ላይ ሰክነን ልንነጋገር ይገባል። ለምሳሌ እንደዚህ አይነት መድረኮች አሉ ወይ ባልከው፣ ባለፈው ዴስቲኒ ኢትዮጵያ ላይ እንዳጋጣሚ 3ታችን ተሳታፊ ነበርን። መጀመሪያ ፕሮግራሙን ልንሳተፍ ስንገባ ሰላም ለመባባል እንኳን ፈቃደኛ ያልነበሩ ሰዎች ነበሩ። አይን ላይ ለመተያየት የሚከብዳቸው ሰዎች ነበሩ። ግን በሂደት ቁጭ ብለን ስንነጋገር፣ ጓደኝነቱ ሲፈጠር፣ ውይይቱ ሲፈጠር እዛ ጋር ያለው ቁስል እዚኛውም ጋር አለ እና ሞቲቭ ለዚህ አሁን ለደረሰበት አቋምና እርምጃ ያደረሰውን ሞቲቭ መነጋገር ሲቻል ለካ ሁላችንም ሰዎች ነን። ሀሳብ ነው እንጂ የሚራራቀው ሰው አይራራቅም። ስለዚህ በዚህ ልክ ማለት ነው ስፔሻሊ ህብረተሰብ ውስጥ እንዲህ አይነት ችግሮች የሉ። መሪ ነን የሚሉ ሰዎች ግን ስልጣን ለመያዝም የሚፎካከሩ የተለያዩ ተፎካካሪ ፓርቲዎች በተቻላቸው መጠን ወደ ሰላም የሚያመጣውን ነገር እዚህ አሁን እኛ ያለንበትን ይዘን ወደፊት የሚያሻግረንን ማየት ካልቻልን በስተቀረ ታሪክ ላይ መስማማትና እርቅ ተፈጥሮ 4 ነጥብ ይመጣል ብዬ አላስብም። እሺ፣ አመሰግናለሁ። በጣም ወደ ማጠቃለያው ስለሄድን የመጨረሻውን እድል ልስጣችሁ። እንግዲህ ብዙ ነገሮችን አንስተናል። ታሪክ አንዱ ኢትዮጵያን ያልተግባቡባቸው ናቸው
ዋናው ትልቁ ከሚል ነው እንጂ በጣም በርካታ ነገሮች እንዳሉ ይታወቃል። ምልክቶቻችን ለምሳሌ ያልተስማሙባቸው ሰዎች በጣም በርካታ ነገሮች አሉ። አንዳንድ ምልክቶችም የሚነሱት ከታሪክ ውስጥ ነው የሚነሱት። ለምሳሌ አሁን ሰንደቅ ዓላማ ላይ ኢትዮጵያን አልተግባቡም። ለምን አልተግባቡም ሲባል የትም አይደለም የሚሄደው የትላንት ታሪክ ያኑ ነው የሚያነሱት ሰዎች እዛ ውስጥ ነው የሚመዘዘውና ታሪክን መፍታት እኔም ይመስለኝ ያገሪቱን 70% ችግር የመፍታት ያህል ይመስለኛል። እና ለዛ ነው በዋናነት ያነሳሁት። እስቲ እንደ ማጠቃለያ ግን አሁን ያሉ ልዩነቶች እንደተጠበቁ ሆኖ ከማያግባቡን ነገሮች ግን የሚያግባቡን አይበልጡም ወይ? እነሱን እንዴት አድርገን አሳድገን መሄድ እንችላለን? አንደኛው ይሄኛው ነገር ነው። ሌላኛው ሰዎች ፖለቲካ ፓርቲ አመራሮችም ሊሆን ይችላሉ፣ ታዋቂ ተጽዕኖ ፈጣሪ ሰዎችም ሊሆን ይችላሉ፣ ከስሜታዊነት ወጥተው ይሄ ወደ ተጨበጠ ሰብስታንስ ወዳለው ነገር መጥተው ለህዝብ ምሳሌ መሆን የሚችሉት እንዴት ነው? በተለይ የምንግባባባቸውን ነገሮች ስናነሳ ይሄ አብረን ሼርድ ፓስታችን አለ አይደለ? በጋራ የሞትንበት የገደልንበት ያለፈ ታሪካችን ወደፊት ደግሞ በጋራ ይዘነው የምንሄደው። በነገራችን ላይ አሁን ለምሳሌ የአባይ ግድብን ስናነሳ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ እየተረባረበበት ያለው እንቅስቃሴ እንደሆነ ታውቃላችሁ። እነዚህ ወደፊት ጉዳዮቻችን አሉና በምን አይነት መንገድ ነው መሄድ ያለበት ዶክተር?
ተመልካቾቻችን ከሰላም ጋር የተገናኘው ውይይታችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።